አምባሳደር ነው ያለው ነው የሆነ ነገር አይተን እዛ ጋር ደውለን እስቲ እንደሚሰጡን ቼክ እናድርግ። ብሮ ጥሪ አይቀበልም። እሺ ለሁለተኛው ስልክ ነገር ራውንድ 2 ሞክራለን። Two hours later. Bro, ላያነሱ ነው። ሄሎ ሰላም ነው? አምባሳደር አይቼ ነበር ስልክሽን። ለመክራይ ነው አዛ ጋር ያሉት? አይ ሽያጭ ነው። የሚሸጡ ናቸው? አይከራይም? በቃ እሺ አይከራይም። ዝጋው። Why would you not go for it? Why would you not take a chance? At one point in time, you got to take a chance on you. Version of him. ሞክር ግን አቀርመኝ ጌታን አቀርመኝ። እሺ ጀምር። ቁጥር 1 2 3 I don't think you have any idea how fast I really am. I'm fast as fuck, boy. ባይጉ ትንሽ ይደንቃል ግን አሪፍ ነው። Yo, the view good? በጣም ነው ደስ የሚለው። Yo, don't die. ያው ያልከው ነገር ማይኩ ስለማይገባ ኤክስፕሌን አላረግ። እና ከሆነ አንተም ማይክ ልስጥላ ነው። ነገርየው ማለት ነው የእናት ስለሚመስል ሳይክሉ very hard to get on. Like the view is crazy again, Gita. View በጣም ያምራል በጣም። down in the የቀደሙት እሺ ደጋው እሺ ሶሪ እንግዲህ ባንድ እንጂ ነኛው ምንም ማድረግ አልችልም። አይ ፍሬናይዝም ጌታ ስማ ታውቃለህ በደርሰው በአንድም ቢሆን በሁለትም ቢሆን ያሸንፋል። ኧረ በእናትህ ዝም በል ስማ ተመልሰን መሞከር እንችላለን። coffee shop የለም ነው
ስካይላይት ጋር አለ ይሆናል እሱ ጋር ለምን አንሄድም ኦኬ ኢንቴንሽ ነገር አለ በጣም ስማ ከቻለ እዛ ስካይላይት ጋር እንሂድና ካልደከመን ስካይላይት ጋር ሄደን እዛ ጋር ምንድነው እንገዛለን ቡና ብሮ አንዴ ነው የምንሻገረው ጋርኖስ መሻገር የለውም ይኖረዋል እባክህ ብሮ የለውም I guess around the nam shagaro. Akiru ka pare. Shagar. Tama. Asiga no man shagar. Asiga burger mein shagar. Aravannath. Vardamnan. Ani shagar na to shagarat. Okay. Hey. Matra jail. I didn't do shit. Rasu ne taka. I don't know. I don't know why this keeps falling off. What the hell? Nice? Nah. Left. No. The view, amazing. This is unreal. Bro. Sama. እጅ መልቀቅ ተሞክሯል? ሁለቱንም እጅ መልቀቅ ምን? ሁለት ልጅ? ሁለት አራም ኖ ከዛ አይደለም እኔ ልሞክር ከዛ ተሞክራል እሺ ልቀቅና ዮ ሉክ ቢት ኦፍ I'm tired. እኔ ራሱ በጣም Don't fall off. Wait, need to try some? Professional. An easy for going. The view though? No. Ah! Hey. ሰማያዊ ነበር ቀየሩ ራስ ውስጥ ነበር ሴቶች በለው ለስፖርት ብለህ ነው ምን አለ ይሄ ግን አዲስ ባይክ ነው ሌላ ቀስ ተፈለክ ያው እዛች ጋር ደውልና ይሰጥሽ እኔ አሳልፋለሁ
አረጀን ሃይ በላቸው ማይክ ስጠው ማይክ ሊሰጠን እና በቲክቶክ ምናምን ነገር ከሆነ ይበጣ ቲክቶክ በታሪክ የሆነ ነገር ላውራ Hello? እኔም አላውቅም ይመችሽ አዲስ ነገር ዜሮ ጀለስ ዊ ነው ትላለህ ብሮ እስፖርት አልገባም ኧረ ፍታ እኔ አልሰማሁትም አይ ሁሉም ቲቪ እዛ ጋር ያለው ቲቪ በጣም ነው የሚያምረው ባይሴ እየዘነበ ነው ንገርልኝ የዘነበ ነው ግን ያው የተንጠባጠበ ነው ግን we're having fun now we don't care now we don't care we don't care at this point yeah look at this ይሄኛው በጣም ገራሚ ታሪክ ያለው ነው በጣም ካየሁት ኢትዮጵያ ውስጥ and it's a curved one it doesn't look at that ባለፈው የሰራንበት እኔ እንጆይ እያደረኩ ነው ጌታ እኔ እንጆይ እያደረኩ ያለው አንተም ነው ለቪውም ነው ዝናቡ ትንሽ ይደብራል እኔ ደግሞ እየሞትኩ ነው ጌታም በጣም እየዘነበ ነው አይ ነው ጋይስ በጣም እየዘነበ ነው ያው ቀጥሎ ስኩተር እንከራያለን ትላለህ actually tired በጣም ደክሞኛል ደርሰናል ስካይላይት እኮ ደግሞ ረጥብ ያለኝ one of my favorite buildings in the city የትኛው በጣም ነው የሚያምረው ዲዛይን ውስጡ ምናምን ነው ውጭ oh my god I'm tired የሀይሌ ሪዞርት ኮፊ ስፓት ነች እቺ አውትዶር ኮፊ ስፓት ቆይ ላሳየህ አይ ነው እዚህ ጋር ያለው ነው አይደል ዛስ ኩል ደስ ይላል ከዚህ ይሻለናል ከዛ ይሻለናል ቴካዌ ያላት no I don't think so ስማ ራስህን ብታይ እንዴት እንደረጠብ ኧረ መኪና ሶሪ no God damn bro I'm wet I don't care you is feeling at least እኔ ጃኬት አድርጌያለሁ ወይ ጋር ቲሸርት ብቻ ስካይላይት እንደዚህ ይርቆኛል for real ስካይላይት እንደዚህ ይርቆኛል እዚህ ጋር ያለው ስክሪኑ ምናምን ደስ ይለኛል ያለበት ቦታ ምናምን የሆነ Bole is nice ኩል ነው በጣም
አይ ቦሌ is nice bro እውነት እስቲ show us something. I can't do nothing with this bike. የፊቱን ጎማ ምናምን አንስተህ ሂድ እስቲ በዚህ ሳይክል አይሆንም Hallelujah. Skylight finally. I'm so tired. ግን በጣም ደስ ይላል አሪፍ ነው ደስታን እንመለሳለን እሺ We made it, we did it. Application አለ እዛ ጋር አዲስ ባይክ ነው ምናምን ይላል እሱ ላይ ገባና ሬጅስተር ካደረግ He tried. ያየኸው ነው በቃ ስማ እዚህ መንገድ ላይ መራመድ አይቻልም ግን የገፋ መራመድ አይቻልም አንድ ሰዓት ያክል ምናምን ቆይተናል ማለት ነው 30 ብሩ 30 ፌር አለ ትንሽ ኤክስፕሌን አድርጊልኝ እንዴት ነው የሚሆነው ነገሩ ኦኬ አዲስ ባይክ ይባላል አዲስ ባይክ አፕሊኬሽን አለው በዛ ነው ማስጀመር የምችለው ማለት ነው ሶ ናሽናል አይዲ ነበርና ከእሱ ጋር ትራክ እናደርግና በዛ ነው የምንከታተለው ናሽናል አይዲ እኔ በፓስፖርት ነው ያደረኩት በፓስፖርት ነው ይሰራል በፓስፖርት ማየት ይቻላል አፕ ብቻ ነው የሚሰራው አፕ ብቻ እኛ አይጌስ 30 ምናምን ብር ነው የከፈለው እንደ ደቂቃው ብዛት መነሻ 5 ብር ነው በደቂቃ 50 ሳንቲም ጀስት እንደ የትከበት ደቂቃ ትከፍላለህ ማለት ነው እናመሰግናለን ደስ ይል ነበር ወስፋን ቴንክ ዩ እንመጣለን ችግር የለም